ዜጎች ለንግድም ሆነ ለመኖር አስበው ከአንድ ቦታ ወደ ሌላ ቦታ ሲንቀሳቀሱ ጤናማ የትራንስፖርት አገልግሎት ሊኖር ይገባዋል። ታዲያ በትራንስፖርት ዘርፉ የዜጎችን ፍላጎት ለማሟላትና በቂ የትራንስፖርት አገልግሎት እንዲኖር ለማስቻል 365 ቀናቶችን ለትራንስፖርት ተጠቃሚው ማህበረሰብ አገልግሎት የሚሰጥና በትራንስፖርትና ሎጂስቲክ ሚኒስቴር ስር የሚገኘው ተቋም የሀገር አቋራጭ መናኸሪያ ነው። መዲናችን አዲስ አበባም የሁሉም መዳረሻና ከተለያዩ የሀገራችን ክፍሎች መጥተው የሚኖሩባት እንዲሁም የንግድ እንቅስቃሴ የሚከናወንባት የአፍሪካ መዲና ከመሆኗ ጋር ተያይዞ ወደ ተለያዩ የሀገራችን ክፍሎች የትራንስፖርት አገልግሎት የሚሰጡ ከአምስት በላይ የሀገር አቋራጭ መናኸሪያዎች የሚገኙባት ከተማ ነች። ባለፉት ጊዜያት በመናኸሪያዎች አካባቢ ያሉ ግርግርና ወከባዎችን እንደ መልካም አጋጣሚ ተጠቅመው የከተማችንን ሰላም መሆንና ጤናማ የትራንስፖርት አገልግሎት እንዲኖር የማይፈልጉ ኃይሎች በህዝብ ትራንስፖርት ውስጥ ወደ ተለያዩ የሀገራችን ክፍሎች በልዩ ልዩ እቃዎች ውስጥ በመደበቅ ለራሳቸው ወገን መጥፊያ የሚሆን ህገወጥ የጦር መሳሪያ ዝውውርን ጨምሮ አደንዛዥ እጾችንና ህገወጥ የገንዘብ ዝውውር እንዲሁም ሌሎች ህገወጥ ነገሮችን ለማንቀሳቀስ ሙከራ ሲያደርጉ በፖሊስና በመናኸሪያው ውስጥ በሚሰሩ ሰራተኞች የተጠናከረ ፍተሻ አላማቸውን በማክሸፍና በቁጥጥር ስር እንዲውሉ በማድረግ ረገድ የተሰራው ስራ ውጤታማ እንደነበረ ከምርመራ መዛግብቶቻችን ያገኘነው መረጃ ያመለክታል። በትራንስፖርት አገልግሎት መስጫ የሀገር አቋራጭ መናኸሪያዎች ውስጥ ሊዘዋወሩ የሚችሉ ህገወጥ የጦር መሳሪያዎችን ጨምሮ ሌሎች ድርጊቶችን ለመከላከልና ለመቆጣጠር በተለይ የፍተሻ ሁኔታውን በማጠናከር እየተሰሩ ያሉ ስራዎችን በተመለከተ ባለድርሻ አካላቶችን አነጋግረን ነበር። እዚህ መናኸሪያ ውስጥ የሚሰሩ የተለያዩ ባለድርሻዎች አሉ። ራሱ የመንገድ ትራንስፖርት ባለስልጣን ሰራተኞች አሉ፣ ከኃላፊው ጀምሮ ሰራተኞች አሉ፣ የስነ ስርዓት ተቆጣጣሪዎች አሉ፣ ጫኝና አውራጆች አሉ። ችግሮቹ ላይ በመወያየት መፍትሄ የምናስቀምጥበት የራሳችን መድረክ አለን ማለት ነው። የሚዘዋወሩ የጦር መሳሪያዎች አሉ፣ የሰዎች ዝውውር አለ፣ የህገወጥ የሰዎች ዝውውር አለ፣ የአደንዛዥ ዝውውር፣ የሐሰተኛ ኖቶች ዝውውር፣ እንደዚህ የተለያዩ የሚያጋጥመዋሉ። ያን ሁሉ ከእነዚህ አካላት ጋር በመተባበር ነው የምንቆጣጠረው ማለት ነው። እያንዳንዱ መኪና ለሚጫኑ እቃዎች፣ ንብረቶች መፈተሽ ስላለበት ነው። ተፈትሾ ምነው መጫን ያለበት። ለምሳሌ ክፍለ ሀገር የሚሄዱ መኪናዎች አብዛኛው በርካታ ሰዎችን ይጭናል። መኪናዎች ላይ አንዳንድ ጥቃቶች፣ ህዝብ ህብረተሰብ ላይ ተሳፋሪዎች ላይ አንዳንድ ጥቃቶች እንዳይደርስ የመጀመሪያ እዚሁ የመከላከል ስራ ነው የሚሰራው። ይህን ስናደርግ ግን ለጫኝና አውራጆች እያንዳንዱ ምጫን እቃ፣ ንብረት፣ ሻንጣ፣ ፔስታል፣ ቀለል አድርገ የምናያቸው ንብረቶች በደንብ መፈተሽ ስላለበት እየፈተሹ መጫን እንዳለበት ነው ይህን ኦሪንቴሽን የሰጠናቸው። በዛ መሰረት ይፈትሻሉ፣ ያያሉ። አንዳንድ ችግሮች ካሉ ደግሞ አጠቃላይ ኢንፎርሜሽን ይሰጣሉ። የፍተሻ ስርዓቱ ያው ብዙ ጊዜ በር አካባቢ ቦርሳ ምናምን ይዞ ሲገቡ አይደለም የምንፈትሸው። መኪና ላይ ሲጫን ቦርሳዎቻቸው ይህል ይሆን አይምን ልብስ ይሆን ሌላ እቃ ይሆን እንደዚህ አይነት ነገሮችን በዳሰሳ ይፈተሻል። ጠንከር የሚል ነገር ካለ ተከፍቶ ቼክ ተደርጎ በትክክል ተረጋግጦ ወደ የሚጫንበት ነገር እንዲጫን የሚደረገው። በልዩ ባስ እያንዳንዱ ነገር ተበትኖ ይፈተሻል። አንድ በአንድ ቦርሳ ተበትኖ ይፈተሻል። በዛ አግባብ ያው ጤነኛ መሆኑ ሲረጋገጥ ብቻ ነው የሚጫነው። እና ምናልባት ያው በፍተሻ አግባብ ከዚህ በላይ መስራት ያስፈልጋል የሚል እምነትም አለን እኛ። ከዚህ ቀደም ማንም ሰው በማይጠረጥርበት ሁኔታ የተለያዩ ስልቶችን ተጠቅመው በህዝብ ትራንስፖርት ውስጥ የተለያዩ ህገወጥ የጦር መሳሪያዎችና ሌሎች ህገወጥ ድርጊቶች ወደ ተለያዩ የሀገራችን ክፍሎች ሊዘዋወሩ ሲሉ በፍተሻ ወቅት በቁጥጥር ስር እንደዋሉ ተገልጿል። በርካታ ነገር ተይዟል መናሪያ ውስጥ። እዚህ መናሪያ ላይ የተያዘው አብዛኛውን የመጀመሪያ በትንሹ ለማንሳት ከፈለግኩ 731 ጥይት ነው የክላሽ ጥይት እዚሁ መናሪያ ላይ የተያዘው በጫኝና አውራጆች። 54 ገጀራ እዚሁ ነው መናሪያ ውስጥ ነው የተያዘው። ያው ሌላ ቦታ የሚጫነው ማለት ነው። ሌላ ደግሞ 1144 ጥይት ከድንሽ ጋር ቀላቅሎ አሁን የተገኘው እሱንም በፍተሻው እዚሁ ቼክ በማድረግ እነሱ በደንብ እያንዳንዱ ማየት እንዳለበት እኛም ያው ፓትሮል እናደርገ እዚሁ ውስጥ ሆነን በደንብ መፈተሽ እንዳለባቸው አቅጣጫ ሰጥተን ከድንሽ ጋር የተቀላቀለውን ጥይት ያዝንበት ሁኔታ አለ። ቦምብ በጋቢ ይዞ ገብቶ ማለት ቦምብ የታዘበት ሁኔታ አለ። በርበሬ ማለት እንግዲህ አሁን ሰው ወደ ክፍለ ሀገር ተሸጋግሮ የሚሄድበት ነው። እኛ ግን ያ በርበሬ ዛላ ውስጥ የተጋደመ ክላሽ፣ 5 ክላሽ አንድ ላይ አስሮ ጫንሲል እጅ ከፍንጃ ሲዘን ከሰዎቹ ጋር ወደ 4ኛ ፖሊስ ጣባ አዘን ፖሊስ መጥቶ
እዛስ ረከበናል በተደጋጋሚ ደግሞ ዘይት መስሎ 25 ሊትር ዘይት ላይ መጀመሪያ ዘይቱ ይወጣል ጥይቱ ዛውስት ይገባል ከዛ እንደገና የተነጠረው ዘይት እዛውስ ገብቶ እንደ ዘይት ይዞ ይዳል እኛ ተጠራጥረን በመንጎረጎርበት ሰዓት እዛውስት 2000 ጥይት ምናምን እናገኘ ይሄ በተደጋጋሚ ነገር ነው አምስቱ መናሪያ ለኛ ስለምሰራ ቃሊቲ መናሪያ ላምበረስ መናሪያ ትዊስተራ መናሪያ አስኮ መናሪያና አየር ጤና መናሪያ ላይ በተደጋጋሚ መሳሪያዎች ተይዞ እያስገባን ያለን በጎማ ውስጥ ማርጎ ይመጣሉ ከዚህ በፊት ወደ 5000 ምናምን ጥይት ጀር በጀሪካን ውስጥ ተደርጎ ተያዘ አለ እንዲሁም በቅርብ እዛሽ ጋር በእንትን መፈናፈኛ በሚያጣበሳት ነው መሰለኝ ዘጋጥ ይተራክፎ ጠሎ እሱንም አንስተን አስረከበናል ከዛውጭ ስልታቸው በጣም ብዙ ነው ያው የሰው ልጅ እንደመልኩ የተለያየ ነው በዚህ መጣ ስትለው በዛ ይመጣል በእኛም በዛው ላይ ካቀማችን በቻለ እየተራራጥን አስፈላጊ የሆነውን ነገር እያደረገን ነው ለወደፊቱም የሚቀጥል ነው የሚቆም ነገር አይደለም እናግዛለን መሆን ያለበትን ነገር ማለት ነው ከሐሰተኛ ብር ብንጀምር በቅርቡ ወደ 60 ሺህ ብር የሚገመት ሐሰተኛ ነው ተይዞ እዚህ ምርመራ ጀምረን በጣቢያ ወደ ክፍለ ከተማ ፖሊስ መምሪያ ይላክነዋል ከዚህ በፊት ሐሰተኛ ዶላር እንደዚሁ ተይዞ የምርመራ ተጀምሮበት እየተጣራ ያለ አለ ካደንዛጅም ጋር ተያይዞ እንደዚሁ ምርመራ እየተጣራባቸው ያሉ መዝገቦች አሉ ከጦር መሳሪያ ዝውውር ጋር ያው በርካታ ነው በተደጋጋሚ በሌሎችም ፕሮግራሞች ላይ ገልጨዋለሁ የጥይት ዝውውር ለምሳሌ ውጪ ጫኝና ወራጆች የያዙት በጀሪካን ውስጥ የተያዘ አለ በቅርቡም ደግሞ ሌሎች መናሪያዎችም ላይ የተያዘ አለ እዚህ ባለፈው በከሰል ውስጥ የጦር መሳሪያዎች ደብቀው ለማሳለፍ ሲሞክሩ የተያዙ አሉ በዋነኝነት እነዚህ የጦር መሳሪያ ዘዋዋሪዎች እንዲሁም ደግሞ ህገወጥ የሰዎች ዝውውር የሚፈጽሙ ሰዎችም አንዱ መገናኛ እንትናቸው ይሄ ነው መናሪያዎቹን የሚጠቀሙት ስለዚህ በዚህም በክፍለ ከተማ ደረጃ በህገወጥ የሰዎች ዝውውር ተይዘው ምርመራ እየተጠራባቸው ያሉ አሉ የሚዘዋወሩ ህገወጥ ድርጊቶችን ለመከላከልና ለመቆጣጠር ከመናሪያ ሰራተኞች በተጨማሪ አሽከርካሪዎችና ረዳቶች የሚጭኑትን ዕቃ ፍተሻ ማድረግ ተገቢ ነው እናም ታዲያ ስለሚጭኑት ዕቃ ምን አይነት ፍተሻ ያደርጋሉ ስንል አንዳንድ አሽከርካሪዎችን ጠይቀን ነበር ለኛም ለተሳፋሪውም ደህንነት ስለሚያስፈልግ ፍተሻና ከሄዳለን የተለያዩ ኮንትሮባንድ ዕቃዎች ጥይት ብቻ አይደለም ኮንትሮባንድም የሚጫነው ወጥ ኮንትሮባንድም ስላለ ፍተሻና ከሄዳለን እየፈተሽን ነው የምንጭነው ስንጭን ማታማውን ከዚህ ስንሄድ እያየን ጸጉሮ ለወጥ የሆነ የምንጠራጠረው ሰው ካለ ደግሞ የበለጠ ደግሞ እንትን እንላለን እኛ ጓደኛ ዕቃ ውስጥ ተጭኖ ክላሽ ተይዞበታል ዶልፊን መኪና እዚሁ አዳማ መስመር የሚሰራ በዕቃ ውስጥ ተከቶ ክላሽ ተጭኖ ተይዟል ያው ያንንም በመስማት ከዛ በኋላ እኛም ተነቃቄ ከሌላው በመማር ተነቃቄ ያደረግን ነው አሁን ያለ ነው ማለት ነው በፍራሽ ውስጥ በምን በተለያየ ነገር ውስጥ ነው እየተጫነ የሚመጣው ያንን በማየት ነው ተነቃቄ እናደርጋለን በመፈተሽ እና እንትን በማለት ይያዩ እንትን መጫኑ ጥሩ የተመረጠ ነው ደህንነታችን ለሁላችንም ነው ደህንነታችንን መጠበቅ ግዴታችን ነው ግዴታደር ብቻ መሆን የለብንም ሁሉም ሰው እንደ ሀገር እንትን አድርገን ሀገርን የሚጎዳ ነገር መጠበቅ አለብን አብዛኛው የትራንስፖርት ተጠቃሚ ማህበረሰብ ለፍተሻ ተባባሪ ቢሆንም አንዳንድ ችግር ያለባቸው ተሳፋሪዎች ንብረታና አስፈትሽም በማለት ግርግር የሚፈጥሩ መኖራቸውንም የመናሪያው ሰራተኞች ይናገራሉ። አሁን በብዛት የሚያስቸግረን ነገር ወዲያው ዘው ባፋጣኝ ለመፈተሽ ምን አገባ የሚባል አማርኛ ስለሚመጣ አብዛኛው ለእንደዚህ አይነት ነገር የሚተባበር ቢሆንም አንዳንድ ሰዎች ደግሞ ለእንደዚህ አይነት ነገር የማይተባበሩ ሰዎችም አሉ። ቦርሳውስ ማካሮፍ ይዞ ለእናንተ አላስፈትሽም ማስፈትሽው ለፖሊስ ይላል። ይሄን ብዙ ነገሮች አላስፈትሽም የሚለው የተወሰኑ ሰዎች ስተት ያለባቸው ሰዎች በወንጀል ያንን ዕቃዎች እየገዙ ይዞ የሚሄዱ ሰዎች ከሆነ በአስተቀር ህጋዊ የሆነ ሰው ፍቃዱን ያሳያል። መንግስት የሰጠው ፍቃድ አለ። ፍቃዱን እናያለን፣ ከመሳሪያው ቁጥር እናያለን፣ አመሳስለን ለኮማንደር ዳንኤል ሰጠዋለን። አይቶ አዎ ይሄ ህጋዊ ነው ይሄድ ይላል። በትራንስፖርት አገልግሎት መስጫ የሀገር አቋራጭ መናሪያዎች ውስጥ ሊዘዋወሩ የሚችሉ ህገወጥ የጦር መሳሪያዎችን ጨምሮ ሌሎች ድርጊቶችን ለመከላከልና ለመቆጣጠር ተገቢውን ፍተሻ በማድረግ እንዲሁም ህገወጥ ነገሮችን እጅ ከፈንጅ በመያዝ የመናሪያ ሰራተኞችና ጫኝና ወራጆች ከዚህ ቀደም የሰሩት ስራ ከፍተኛ ነው። ለዚህም አኩሪ ስራቸው ታዲያ በፖሊስ እውቅናና ምስጋና እንደተሰጣቸው የአውቶቡስ ተራ አካባቢ ፖሊስ ጣቢያ ኃላፊ ምክትል ኮማንደር ዳንኤል ጥላሁን ገልጸዋል። በተደጋጋሚ የጦር መሳሪያ ወይም ቶችም ይዙትን በራሳችን መድረክ ላይ በራሳችን ፕሮግራም ላይ እነዚህን አካላት ለመሸለም ሙከራ አድርገናል። ያበረታታንበት ሁኔታ አለ። ቀጣይም ይቀጥላል። እንግዲህ እኛ ምንሰራቸውን ስራዎች በሙሉ ምንሰራው ከማህበረሰቡ ጋር ነው። ከጫኝና አውራጅ ጋር ታይዘው ውጭም ጫኝና አውራጆች አሉ።
እነዚህ ሁሉ የተሻለ ስራ እየሰሩተን እየመረጠን የምናነሳሳበት መድረክ አለ። ለሀገር ሰላምም ሆነ ጤናማ የትራንስፖርት አገልግሎት እንዲኖር ለማስቻል ትኩረታችንን በትራንስፖርት አገልግሎት መስጫ የሀገር አቋራጭ መናኸሪያዎች ውስጥ በማድረግና በሚጫኑ እቃዎች ላይ ተገቢውን ፍተሻ በማካሄድ ሊዘዋወሩ የሚችሉ የጦር መሳሪያዎችን ጨምሮ ሌሎች ህገወጥ ድርጊቶችን መከላከልና መቆጣጠር እንደሚያስፈልግ መልእክት ተላልፏል። የዚህ ሀገር ሰላም የሁላችንም ሰላም አንድ ግለሰብ የፖሊስ ወይም ደግሞ የሌላ ባለድርሻ አካል አይደለም የሁላችንም ነው። ስለዚህ የሀገር ሰላም የተጠበቀ እንደሆነ እነዚህ ጻጽ የሆኑ ነገሮች መወገድ አለባቸው። ስለዚህ ለዚህ ሀገር ሰላም ሁላችንም ተባብረን ተደጋግፈን መረጃ ተለዋውጠን እነዚህ ችግር የሚፈጥሩ አካላትን በህግ ቁጥጥር ስር እንዲውሉ ማድረግ እነዛ መሳሪያዎች ለሽብር ተግባር እንዳይውሉ ማድረግ እንደገና በህግ ወጥ መንገድ ህግ ወጥ ሰዎች ጋር ገብተው ሰዎች አላስፈላጊ የህይወት መስዋዕትነት እንዳይከፍሉባቸው በማድረግ ለነቆጣጣራቸው ይገባል። እንደኛ እንደ ተቋምም እንደ ትራንስፖርትና ሎጂስቲክስ ሚኒስቴርም በኮምፒውተር ፍተሻ በረከባቢ መግቢያ አካባቢ ላይ በትክክል ኮምፒውተር ስካን አርጎ የሚያሳይበት አይነት ፍተሻ ውስጥ መግባት አለብን የሚል እምነት ይዘን ነው እየሰራን ያለነው። ህዝብ የሚገለግልበት አገልግሎት ማዕከል ላይ ሌላ አደጋ እንዳይፈጠር ማይከል ላይ ብቻ ሳይሆን ህዝብ ከክልል ክልል ሲዝንቀሳቀስ ሌላ ካቢላ ያለው ምብረሰብ ላይ ተሳፍሮ በሚሄደው ምብረሰብ ላይ አደጋ ሊፈጠር ስለሚችል በጣም ጥብቅ የሆነ የፍተሻ ስራ መሰራት ያለበት ነው በሚል እምነት በማማከከር በመናገር ላይ ያለ የተለያዩ ፕሮግራሞች ተይዟሉ። እነዚህ መሳሪያ ሰዎች የተለያየ ነገር ለማጥፋት ይቻላል ማለት ህዝቡ ተቀናይቷል። በአሁን ሰዓት መሳሪያ ማዳበሪያ እቃጭኑ ሲሄድ አንድ መኪና ሻንጣ አለ። ይሄ እቃ ምንድነው ብሎ ረዳት ለሹፌር መፈተሽ መቻል አለበት። ይሄን ስልጣና ሊሰጥ ይገባል ለሹፌርና ለረዳት። ሻንጣ ይዞ የሚሄድ ሰው ምንድነው እቃው ምንድነው ሻንጣው ወዴት ሀገር ነው የሚሄደው? ይሄንን ተቀናይቶ ሹፌሩ ባለ ንብረቱ መመሪያ ሊሰጠው ይገባል፣ ወረቲሽን ሊሰጠው ይገባል። ዝም ብሎ ያገኘው ሻንጣ ግን አገበሱ ሲሄድ አንደኛ ራሱ የሚጠፋበት ፈንጅ ቢሆን ራሱ ጠፋ እኮ ያ ሹፌር። ሌላ ሰዎችም ምስኪን ሰዎች ሊሳፈሩ የመጡ ሰዎችንም ያጠፋ። ስለዚህ ህዝቡ ተቀናይቶ አንድ ላይ ከኛ ጋር መስራት መቻል አለበት። አገርን ለመጠበቅ ወጣት አሮጊት ምናምን አይልም። ሁሉም በያለበት እንደዚህ አይነት ነገር ሲያገኝ እኔ መያዝ እየቻልኩኝ አልፎ ሌላ ሰው ሲጎዳ አዝናለሁ። መሆን ያለበት ምንድነው? ሁሉም በያለበት ነክቶ አገሩን መጠበቅ እንዳለበት ነው እስከምረዳው ማለት ነው። ፖሊስ ብቻውን ምንም ይሰራ ስራ የለም። ብቻውን ህብረተሰቡ ከህብረተሰቡ ጋር ከህዝብ ጋር ነው ትልቁ ስራ መስራት የምንችለው። አሁንም በርካታ ኢንፎርሜሽን ሰጥተው በርካታ ይሄ መናሪያ ብቻ አይደለም፣ እያንዳንዱ ከየቤቱም ወቅታዊ ስራዎች በርካታ ስራዎችን ሰርተናል። በእርግጥ እዚህ ወረዳ ላይ ጥሩ ነገር ቢሆንም የበለጠ ስራ መስራት እንችላለን የሚል ሀሳብ ነው ያለን። አሁንም ወንጀልን ለመከላከል ህዝቡ አካባቢ ሰፈሩን መጠበቅ አለበት።